እንደምናችሁ ዛሬ እንደተለመደው ሌህ ብቅ ብያለሁ የምወዳችሁ ኢትዮጵያውያን የኢትዮጵያ ማህበረሰቦች በአጠቃላይ እንደምናችሁ እንደምንከርማችኋል መቼም እኛ ኢትዮጵያውያን በደህንነት በሰላምታ የግድ ባህላችን ስለሚያስገድደን ስንጀምር በሰላምታ ነው እኔ እንደ ዛሬው ቀን ማለትም አገራዊ አንድነት ንቅናቄ እንደተመሰረተበት እንደ ትናንት በስቲያ ደስ ያለኝ ምንም ነገር የለም ከዚህ ምን ተማርን ምን ማድረግ አለብን ወዴት ነው የምንሄደው ከየት መጣን ወዴት ነው የምንሄደው እየሄድን ያለንበት መንገድ ምንድን ነው የሚለው ነገር ትንሽ እንደው በደስታ ከእናንተ ጋር ለምነጋገር ነው መቼም በዚህ በኮልታ ፈዋፍ የምናገረውን እንደምትቀበሉኛ ምናለ እኔ ደስ ብሎኛል የሀያ አምስት አመት ትኩሳት የሀያ አምስት አመት ህመም ትንሽ ማስታገሻ ዛሬ እውነቴን ነው ይህንም ሁለት ቀን እየደጋገምኩ በመስማት የህመሙን ማስታገሻ እንደው የውስጤን ህመም አገኘው ማለት እችላለሁ። በብዙ ሚሊዮን የሚቆጠር ኢትዮጵያውያን የዚህ አንድነት የዚህ ሀገራዊ ንቅናቄ መፍቴ እውነት እንዳስደሰተው ከትኩሳቱ ትንሽ አንድ እርምጃ እንደተራመደ መቶ በመቶ መሰክራለሁ እውነት ነው ሀገር እንዳትፈርስ ህዝብ እንዳይበደል እኩል የምንኖርባትን ሀገር ለማግኘት ብዙ ስንጮህ ብዙ ስንደማ ብዙ ስንገደል ስንታሰር በሳት ስንለበለብ ዛሬ ግን ከዚህ ምን ተማርን እኔ ያንን ፕሮግራም ሳይ የትናንትናዋን ኢትዮጵያ የትናንትናውን ማህበረሰብ ምን ያህል ይዋደድ ምን ያህል ይከባበር እንደሆነ እዚህ ሀገራዊ ንቅናቄ ስብሰባ ውስጥ አየሁት በትክክል አየሁት ወደኋላ ተመልሼ የነበርኩበትን ዘመን አሰብኩ በጣም ደስ አለኝ እንዲህ አይነት ኢትዮጵያን ነው የምንፈልገው ከፈለገ በኦሮምኛ ይናገራል ከፈለገ በአፋርኛ ከፈለገ በትግርኛ በማንኛውም ቋንቋ የመናገር መብት ያለበት የተፈጠረበት የሚፈጠርበት ኢትዮጵያን ስለምንፈጥር ኢትዮጵያን ስለምናለም ኢትዮጵያን ስለምንፈልግ በጣም ደስ ብሎኛል የፌስቡክ ተከታታዮች በአለም ላይ ተበትናችሁ በሀዘንም በመከፋትም በደስታም ያላችሁ በሙሉ እንኳን ደስ ያላችሁ እላለሁ በጣም ስለተደሰትኩ በዚህ የሚከፋ የኢትዮጵያን መፍረስ የህዝቦችን ጉስቁልና የህዝቦችን በደል የህዝቦችን ጭቆና ብቻ የራሱን የበላይነት የሚፈልግ የወያኔ ስርዓትና። ወያኔን የሚመስሉ ኃይሎች ብቻ ናቸው እኔ ወያኔ ብዬ ነው የኢትዮጵያን አሁን ያለውን የገዥን ስርዓት የምጠራው ቀለል ስለሚለኝ ላጠራል ሌላው ግን ደስ ይለዋል ይሄ ለእኛ ጉልበታችን ነው ይሄ ለእኛ ብርታታችን ነው ትናንትና ደጋግሜ እንደተናገርኩት ትላልቅ የፖለቲካ ምሁሮችና ኃይሎችና። ወጣት የፖለቲካ ኃይሎች ተቀራርበው ቢነጋገሩ የመደማመጥ የመቻቻል የመስማማት መፍትሄ ያመጣሉ እያልኩ እናገር ነበር ይሄ የኔ አስተዋጽኦ ነው ማለት ሳይሆን የነሱ ኃላፊነት ተሰምቷቸው የሀገራቸውና የህዝባቸው ህመም ዛሬ ያሉበት ደረጃ በመድረሳቸው እኔ በጣም ደስ ብሎኛል ሁሉም ሰው ደስ ብሎታል እና በፌስቡክ ውስጥ ያላችሁ ተከታታዮች መልእክት የምታስተላልፉ ከዚህ በላይ አንድነት የለም ከዚህ በላይ እኩልነት አይኖርም ከዚህ በላይ እኩልነት እዛ መሬት ላይ ወርደው ሲሰሩት ደግሞ የምናየው ይሆናል በጋራ የጋራ ጠላታችንን ካስወገድን እኩል የምንተነፈስባት እኩል የምንናገርባት ቋንቋችን የተከበረባት ሃይማኖታችን የተከበረባት መብታችን የተከበረባት ኢትዮጵያን መፍጠር ለነዚህ ለተማሩ ኃይሎች የሚገዳቸው ነገር የለም። ለዚህ ነው ይህንን ለመናገር የተገደልኩት እና እዚህ ፌስቡክ ላይ አንዳንድ ጊዜ ምናልባት የኔ አመለካከትና የመቀበል አቅሜ አናሳ ስለሆነ ነው መሰለኝ አንዳንድ ነገሮች አይጥሙኝም ግን ቢሆንም በፍቅር ሰማቸዋል መረዳትም ቢያቅተኝ መልስም ባጣላቸው ሰዎችን ጀጃ አላደርግም ሰዎችን አጉል የሆነ መልስ አልሰጥም ግን ይሄ ኢትዮጵያዊነት ነው የሚያስፈልገው አሁን በዲያስፖራው አካባቢ ያለን ሰዎች ያላችሁ ወጣቶች ታዳጊ ወጣቶች ከዚህ ሀገራዊ አንድነት ጥሩ ነገር ልትማሩ ይገባል እውነት እግዚአብሔር በየሃይማኖታችን አንዱ አቃዩ ይለዋል አንዱ ረቢ ይለዋል እግዚአብሔር እንለዋለን ፈጣሪ እንለዋለን አምላክ እንለዋለን አላህ እንለዋለን እሱ አሳስቧቸው በሱ እረዳትነት ጥሩ ሀገራዊ ንቅናቄ የአንድነት ብዥታም ፈጥረውልናል እኛ ታዳጊዎች እኔ እንኳን አፍ ያለው መሰለኝ ገዛ ይሄንን ተከትላችሁ ፍቅር መስበቅ አንድነትን መስበክ ማንም ማንን ያከበረ በኢትዮጵያ ውስጥ ያሉ ህዝቦች ሁሉ እኩል የሚኖርባትን ሀገር ለማግኘት አሁኑኑ መከባበርን መነጋገር አለብን ከትናንትና ውስተታችን መመለስ አለብን ትናንትና ምን አደረግን ህዝቦች እያለቁ ናቸው ህዝቦች በሳት እየተቀጠሉ ናቸው እየታሰሩ ናቸው ዛሬ ደግሞ አጋዚ እየገባ በየቤታቸው ሞባይላቸውን ያስቀመጧትን የእለት ጉርሳቸውን እየዘረፈ ነው ያለው ወያኔ እንደዚህ አይነት ጊዜያዊ አዋጅ አውጆ በእያንዳንዳችን ቤተሰቦች ቤት ውስጥ ያሉ ንብረቶችን እንደ ወርቅ እንደ ብር እንደ ስልክ እየዘረፈ ነው ያለው በሰደፍ እየመጣ እግዚአብሔር ያሳያቸው ስለዚህ ይሄን ነገር ሁላችንም አንድነቱን ሁላችንም አብሮነቱን በተለይ በተለይ ለኢትዮጵያ ህዝብ አማራጭ የሌለው መፍትሄ አብሮነት ነው አብሮነት ካለ አብረን ከሰራን የትናንትናው ቻቻላችን የትናንትናው መከባበራችን የትናንትናው አንድነታችን እንደገና ተመልሶ ይመጣል ልዩ በሆነ በመከባበር አንዱ ከአንዱ ያላነሰበት እንደውም ብዙ ጊዜ የኢትዮጵያ ትልቁ ማጆሪቲ የኦሮሞና የአማራ ማህበረሰብ ነው ተብሎ ሲነገር ሰማለሁ ኢትዮጵያ ውስጥ ያሉ ማህበረሰቦች ሁሉ በኢትዮጵያ ውስጥ የኢትዮጵያ ባለቤቶች ናቸው እያንዳንዱ ማህበረሰብ የባለቤትነት ስሜት የሚኖርበት ሀገር ፈጥረን ለመኖር አብሮነትና መቻቻል አስፈላጊ ነው። እና ትናንት በኮሎናይዝድ ዘመን በማንኪ አስቀምጠው እስከ ዛሬ ድረስ እንደ ታሪክ የእኛን ታሪክ እያጠፉ ጣሊያኖቹ ጀርመኖቹ እንግሊዞቹ በአጠቃላይ ሰላቶ በማንኪያ እየሰጡን ዛሬ ህዝባችንን የምናጨፋጭፍበት የምናለያይበት በጎጥ የምናስተያይበትን አገር ሳይሆን መፍጠር ያለብን የነሱን በማንኪያ የተቀመጠ የታሪክ መርዝ ደምስሰን አጥፍተን ኢትዮጵያን በፍቅር የምንኖርባት አገር አርገን መፍጠር መቻል አለብን ፕሮፌሰር ጌታቸው ለሻለቃ ኃይሌ ወልደ ጎርጊዝ ለአማራው ለአርበኞች ግንቦት ሰባት ለኦሮሞ ዲሞክራሲ ለአፋር ለሲዳማው ወደፊትም ለሚቀላቀሏቸው ትልቅ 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 ምስጋና እመኛለሁ ይገባቸዋል እግዚአብሔር እነሱን አቆይቶልን ታዳጊ የፖለቲካ ኃይሎች ይሄንን መርህ ተከትለው ትውልድን ሀገርን የሚረከቡ እንዲሆኑ ትልቅ ምኞቴ ነው እና ወደፊትም ቢሆን አብሮነት ነው አብሮነት ነው አንዱ የአንዱን ቋንቋ ማክበር አለበት አንዱ የአንዱን ሃይማኖት ማክበር አለበት አንዱ የአንዱን ማህበር ባህል ማክበር አለበት እንዲህ አይነት ሀገር እንድትፈጠር በዚህ በዲያስፖራ በውጭ ሀገር ያላችሁ ስደተኞች በፍጹም ልዩነትን አትስበቁ እባካችሁ ልዩነት አስፈላጊ አይደለም እዚህ ሀያ ላይ አንድ ላይ ስንኖር ነው የሚያምርብን ወደ ትግሬ ሄደን ጥህልውን ስንበላ ወደ ኦሮሞ ሄደን ጩኮውን ስንበላ ወተቱን ስንጠጣ ነው የሚያምርብን እንደዚህ አይነት አብሮነት ነው የሚያምርብን ይህንን አብሮነታችንን ነው ማሳደግ ያለብን ይህንን ባህላችን እንዳይጠፋ ታሪካችን እንዳይጠፋ ታሪካችን እንዳይጎልፍ ነው ማድረግ ያለብን ለእኛ ለኢትዮጵያኖች ልዩነት አይጠቅመንም ተከብረንና የተከበረች ሀገር ልትኖረን የሚገባው እኛ ተቻችለን ስንኖርባት ብቻ ነው እና በዚህ አጋጣሚ የተሰማኝን ደስታ ለመግለጽ ነው ሁላችሁም አብሮነትን ስበኩ ሁላችሁም ኢትዮጵያኖች ውበታችን ናችሁ ተማሩ ጊዜህም በትምህርት ቤት አጥፋው ምንድን ነው እኔ ምንድን ነው ምከፍለው ምንድን ነው ማደርገው ምን ማድረግ አለብኝ ያሳደገችኝ አገር እንዴት አድርጌ ነው ማሳድጋት መማር አለብህ ከስራ ወጥተ ትምህርት ቤት ግባ ሀምሳም ስልሳም አመት ይሁን ከትናንትና እንጂ ከዛሬ አልዘገይህም ተማር ከዛ መከባበሩ አንድነቱ አብሮነቱ መቻቻሉ ሳትፈልገው ወደ አንተ ይመጣል ጊዜህን ዝም ብለህ አታበላሽ በልዩነት አገር በማፍረስ ህዝቦችን በማለያየት ሃይማኖትን ከሃይማኖት በማጋጨት ይሄ ለወያኔ ለራሱ እንኳን አልጠቀመው ዛሬ በይሉኝታ ጃንጥላ ውስጥ ላሉ እንኳን ለትግራይ ወንድሞቻችን እና እህቶቻችን አይጠቅማቸው ታፍነው ነው እነሱም ቢሆኑ ማንም ሰው ታፍኖ ነው ዛሬ ኢትዮጵያ ውስጥ ደልቶት የሚኖር የለም ገዢዎቹ ገዳዎች ናቸው ገዢዎቹ ፋሽሽቶች ናቸው ለምንም ነገር ቦታ የላቸው ራሳቸውን ብቻ የሚያውቁ ፋሽሽቶች ናቸው ስለዚህ መቻቻል አብሮነት አብሮነት እኛ ጠባችን ከሲስተም ነው እኛ ኢትዮጵያኖች ናን ልናሳድግ የሚገባን ባህላችንን ሃይማኖታችንን ማንነታችንን ኢትዮጵያዊነታችንን ብሄርተኛ ልንሆነ አይገባም ዘረኛ ልንሆነ አይገባም ጎጠኛ ልንሆን አይገባም መለያየት የለብንም ይችን ታላቅ ሀገር እናንተ ወጣቶች ለመረከብ ወሳኙ አንድነት ነው ወሳኙ አብሮነት ነው ወሳኙ መከባበር ነው ተማር ቋንቋም እኔ ኦሮምኛ የራሴ ነው አማርኛ የራሴ ነው አፋርኛ ኮንሶኛ ጋምቤለኛ የራሴ ነው የማንም አይደለም የሚጠበቅብኝ መማር ነው ማወቅ ነው ከዛ ከሰዎች ጋር ኮሚኒኬት ማድረግ ነው ይሄ ነው ቋንቋ መግባቢያን መለያየ አይደለም በዘር መተያያ በጎጥ መተያያ አይደለም ደሞ አይዋቸው ምን ያህል እንደሚያምሩ ምን ያህል ስነ ምግባራቸው እንዴት እንደሚያስደስት በነገሮች ለአስርም ወር ይሁን ለአመታትም ይሁን ለግማሽ አመትም ይሁን ዲክሰስ ካደረጉ በኋላ ከተወያዩ በኋላ አሁን ያሳዩንን ፍቅር እውት እዚህ መድረክ ላይ እንደው በኢትዮጵያ ታላቅቷ ኢትዮጵያ በምትሆን በእሷ ስም ጠይቃችኋል ነው ፕሮግራም ዳውንሎድ እያደረጋቸው እውትና ከዛ ብዙ ነገር ትማራላችሁ ወጣትነት አጥፊነት አይደለም ወጣት መሆን አስተዋይነት ነው እድገት ነው ነገ እነሱ ያሉበት ደረጃ ላይ ለመድረስ ዛሬ ጥሩ ነገር ጥሩ ስነ ምግባር ሊኖራችሁ ያስፈልጋል በፍጹም በፍጹም ከቻላችሁ ከቻላችሁ በዚህ በፌስቡክ ሚዲያ ወታችሁ ፍቅርን ስበኩ አብሮነትን ስበኩ ከነሱ ጥሩ ነገር ተማሩ በዚህ ሰዓት ወያኔ ከአራት ሺ አምስት መቶ በላይ የፌስቡክ አርበኞች አሉት ልዩነትን ዘረኝነትን ጎጠኝነትን የሚሰብኩ ብሔርተኝነትን የሚሰብኩ ግን ለእኛና ለሀገር ለህዝብ የተቆረቆሩ ይመስላሉ አደሉም በየቦታው አይተናቸዋል እነዚህ ሰዎች እንዲህ ለሚጨፈጨፈው በየስር ቤቱ በሳትን ለሚቃጠለው በበሽታ ለሚማቅቀው የጥይት የጦርናዳ ለሚወርድበት ህዝብ ቅንጣት ያክል አይ አይቆረቆሩም ማይቆረቆሩ አማቸው በዚህ ፌስቡክ ሚዲያ ላይ ያላችሁ ፌስቡክ ያላችሁ ይሄ ሚዲያ መቼም በአንድ በኩል ጠቅሞናል የወያኔን ውድቀት የወያኔን አስከፊነት በደንብ አድርጎ አብጠርጥሮ አገር እያሳደገ ነው እያሉ ከሚሰብኩን ሰዎች ይልቅ አገር እያፈረሰ መሆኑን በደንብ አድርጎ አሳይቶናል። በደንብ አድርጎ ግልጥልጥ አድርጎ አሳይቶናል ይህንን ነው ልንማር የሚገባን ስለዚህ ጥንቃቄ አድርገን በፍቅር እንኖር እኔ እንደዚህ ሚዲያ ላይ ላይክ ስታደርጉ ኮሜንት ስታደርጉ ጥሩ ነገር ተናጋሪዎችን ስትደግፉ በጣም ነው ደስ የሚለኝ ሁልጊዜ ፌስቡክ ውስጥ የምገባው የእናንተን ላይክ እና ኮሜንት ለማየት የጥሩ ሰው ንግግር እንዴት እንደሚያስደስታችሁ እንደዛ ነው የምትናፍቁኝ ኢትዮጵያኖች ውቦች ናቸው ከእናንተ ምንም ነገር የሚጎል ነገር የለም እነዚህ በተለያየ መንገድ ገብተው ተለሳልሰው ግን መለያየትን መናቆርን መሳደብን እየሰማን እኛም ወደዛ ውስጥ እንዳንገባ በተገደሉት በተጨፈጨፉት በታሰሩት በተቃጠሉት ወንድሞቻችንና እህቶቻችን ስም እጠይቃችኋለው ከዚህ በላይ ባላ ባላበዛባችሁ ደግ ነው ኢትዮጵያ በክብር ትኑር ህዝቦቿ ለውድ ህዝቦቿ ነጻነት እመኛለሁ አመሰግናለሁ Thank you.